ሰላም ጥና ስጥ ሰምካቸው የቤት ላይ ምን የሚሰምቱ በዚህ ሰት ፕሮግራም ወደ እናንተ የተዳድፍላቸኋል ሊደርስ ኢትዮጵያን ፖለቲካዊ ወቅታዊ ሃይማኖታዊ ኢኮኖሚ ጉዳዮች በዚህ እያየን እየተነጋገርን ነው የምንገኘው ላለፉት ጥቂት ሳምንታት በሀገር አልነበርኩም አሁን ተመልሻለሁ ኢትዮጵያ ነው የምገኘው እንግዳ አለኝ እንግዳ አቶ ሌንጮ ለታ ናቸው የቀጠናውን ፖለቲካ እናያለን በተደጋጋሚ ግን አቶ ሌንጮን ለምን በተደጋጋሚ እንደማመጣቸው ተጠይቁኛላችሁ ከዚህ ቀደም ለመናገር ሞክር ያለው አሁንም በድጋሚ ለመናገር ያክል አንደኛ የቀጠናውን ፖለቲካ በጥንቃቄ በማወቃቸው ምሁር በመሆናቸው ሁለተኛው ጉዳይ የኦነግ መስራች እንደመሆናቸው መጠን የኦነግን የፖለቲካ ሁኔታ ቀድሞ የነበረውን ለመዝገብነት እንዲቀመጥ የሚመጣው ትውልድ ይሄን ማገላበጥ ቢፈልግ ፋይል ማየት ቢፈልግ እንዲቀመጥ እና የኦነግ የፖለቲካ ሁኔታ የትጥቅትክል ሁኔታ ምን እንደሚመስል እንደነበረ በየተወሰነ ጊዜው ብያስቀመጥኩላችሁ ነው እንዳልኩት እሳቸው ላይ በተደጋጋሚ ጊዜ ዘመቻ ተድርጎባቸዋል ይህንኑም በማስመልከት ተደጋጋሚ ውሸት ሲነገር እውነት የመምሰል እድል ስላለው ከፈረስዋፍ እንድንሰማው በማለት በማሰብ መጪው ትውልድ ኦነግ ምን ይመስል እንደነበር የኦነግ የተጥቅጥቅን መንገድ ምን ምን እንዳሳለፈ እና የእሳቸውንም ምሁራዊ እይታ ተራማጅ እሳቤ በዚሁ ፋይል ለመሰነድ አስቤ ነው ይህን ማድረገው ይሄ ፕላትፎርም ፕላትፎርም ነው ስለዚህ በተደጋጋሚ ቅሬታዎች ታቀርቡብኛላችሁ ያላችሁ ቁጣዎች ቢሰነዙርብኛል ላይ ትችት የመሳሰሉት ጉዳዮች ለእነዚህ ሁሉ የመመለሱ አደለውም በቸልታ አልፍያቸዋለሁ ለሚመጣው ትውልድ ግን ይሄንን አስቀምጣለው እንዲሁም ሙራዊ ሀሳብ ትንታኔ ለሚፈልግ ሰው ሳቸው ወደዚህ እያመጣው ግንዛቤያቸውን እስካሁን አይምሯቸው በጣም የሰላ ነው የማስታወስ ችሎታቸው በጣም ከፍተኛ ነው በጥንቃቄ ሁሉን ነገር ያስታውሳሉ ስለዚህም ይሄንን እያስቀመጥኩ ይገኛለው አሁንም የቀጠናውን ፖለቲካ እናያለን የኢትዮጵያ ወቅታዊ ጉዳይ አለ አሁንም እነሱንም ለማየት እንሞክራለን ይህን ቃለም መጠይቅ ስለምትከታተሉ አመሰግናቸኋለው አብራቸው ይቆዩ እንኳንድና መጡ አመሰግናለሁ በቀደም ቡና የጠጣን ምናዶኝ የፖለቲካ አስተያየት ባልሰጥ ደስ ይለኛል ዝም ብል ምክንያቱም የፖለቲካ አመለካከቴን ወይም ደግሞ ሰነዝረውን ሀሳብ ፋይዳ ማያመጣ ከሆነ ሰሚ ከሌለ መናገሩ ብዙም ተስፋ እያስቆረጠኝ ነው ብለው ነበር እውነት ግን ሰሚ የጠፋበት ዘመን የሆነው ለምንድን ነው ይዘ ሰሚ ብቻ መጥፋቱ ብቻ አይደለም እኔም ከፖለቲካ ትግል ራሴን እያወጣው ስለሆነ የማበረክተው በሌለበት ሁኔታ ዝም ብሎ መናገሩ ዋጋ የለውም ወደሚባል ሀሳብ እየተጠጋሁ ነው ብቻ ነው ምክንያቱ ሰሚ ምስላሌል ብለው ስለ ነበር ይሄ የዚህ ሀገር ፖለቲካ እየተሻሻለ አይደለም የባሰ እየተበላሽ ነው እየሄደ ነው እና ይሄን ደግሞ መንግስትም በመውቀስ ብቻ አንወጣው ተወዳዳሪ አካል ከዚህ በፊት ከጠፋናቸው ጥፋቶች ትምህርት ተወስዶ የተሻለ ፖለቲካ እንድናካሄድ ጥረት ሲደረግ አላይም ስለዚህ በአብዛኛው መወያየቱ በቴሌቪዥን በዩቱብ አሳ መሰንዘሩ ምን ዋጋ አለው ወደሚል እየተጠጋው ነው እንደ ፖለቲካ እይታው የዚህ ሀገር መሰረታዊ ችግር ምንድን ነው ከቀውስ ወደ ቀውስ ከችግር ወደ ችግር እየሄድንበት ያለንበት ከስልሳዎቹ ጀምሮ ምንም የተወሰነ ትንሽ ትንፋሽ ይኖራል ከዛ በኋላ እንደገና ከቀውስ ወደ ቀውስ ከችግር ወደ ችግር ማጣት ወደ ማጣት ከጦርነት ወደ ጦርነት የገባንበት መሰረታዊ ምክንያቱ ምንድን ነው ችግሩ አንደኛ ነገር ዲሞክራሲያዊ ስርአትን ማቋቋም አልቻልንም ብዙ እድሎች አጋጥመው ነበር የግርማዊ ንጉሰ ነገስት መንግስት ሲገረሰስ አንድ እድል ነበረ አመለጠን ሁለተኛ የደርግ መንግስት ሲወድቅ ሲጣል በግልጽ ዲሞክራሲያዊ ስርዓት ወደ ዲሞክራሲያዊ ስርዓት እንሸጋገራለን ብለን ተግባብተን ያን ሙከራም ስራ ላይ አላዋል ነው እንደገና የምርጫ ሰባት ጥሩ አጋጣሚ ነበረ በዛ ላይ በመገንባት ፈንታ እኔ ያልኩት ካልሆነ በሚል እድል አመለጠን አሁን ሌላ እድል ገጥሞናል ይሄኛውንም በትክክል ስራ ላይ ለማዋል ወደ ዲሞክራሲያዊ ስርዓት ሽግር በስተማማኝ መንገድ ለመሻገር ከዚህ በፊት ምን አጠፋን የሚለውን በሰፊው በጥልቀት መገምገም አለብን ከዚህ በፊት ምን አጥፍተን ነው ደርግ ወደ ስልጣን እንዲመጣ ያመቻቸ ነው እንደገና በደርግ ሲወድቅ ኢህአደግ ምን ምን በያደግ በኩል ምን ምን ስተቶች ተፈጠሩ በተወዳዳሪ በኩልስ ምን ምን ስተቶች ተፈጠሩ የሚለውን በደንብ ገምግመን ከዛ ትምህርት ወስደን አሁን እንዳንደግማቸው ማድረጉ አስፈላጊ ይመስለኛል በነኚ በሶስቱም ሶስት አራት ጊዜ እድል አጋጥሞን ያመለጠን አንደኛው በጣም ጎልቶ የሚታየኝ እኔ ችኮላ ነው ዲሞክራሲያዊ ስርዓት በአንድ ጊዜ እንዲገነባ ዲሞክራሲያዊ ስርዓት ለመኖር ዲሞክራሲያዊ ድርጅቶች መኖር አለባቸው ከመንግስት ገለልተኛ የሆኑ የምርጫ ተቋም የህግ ተቋም ከመንግስትና ሀገረ መንግስትን የሚለይ ስርዓት እንዲፈጠር ማድረግ በተለይ ዲሞክራሲያዊ የሆኑ ፖለቲካ ፓርቲዎች መኖር ወሳኝ ነው ስለዚህ መንግስትም ብቻ በስልጣን ላይ ያለውም ብቻ ከመውቀስ ትኩረታችን ተወዳዳሪ የሆኑትንም በደንብ መገምገም አለብን ፓርቲዎች በውስጣቸው በስርዓታቸው በውስጥ ስርዓታቸው ዲሞክራሲያዊ ካልሆኑ ዲሞክራሲን ለመፍጠር የሚያበረክቱት ሚና በጣም ትንሽ ነው የሚሆነው እንዳውም ውስብስብ ሁኔታን በመፍጠር ወደ ዲሞክራሲ የምናደርገው ጉዞ እንዲደናቀፍ ያደርጋሉ ይሄ ራሳችን ሁላችንም መገምገም ያለብን ዲሞክራሲ ድርጅታችን ውስጥ አለ ወይ ዲሞክራሲ ዲሞክራሲያዊ ተጠያቂነት አለ ወይ ብለም መጠየቅ አስፈላጊው በጣም ከሁሉም በላይ አስፈላጊ ሆኖ የሚታየኝ ይሄ ነው ለእኔ እንደ ችግር ካነሳ ነው የአፍሪካ መሪዎች ወንበር ማይለቁበት እንደ አፍሪካ ካየ ነው ምንድነው ችግሩ ስልጣን ይመልቀቅ ቅድም እንዳነሱት እድሎች በተለያየ መንገድ ያመለጡት ያው ስልጣን የሙጥኝ ብሎ በመቀመጥ ወይም ደግሞ በሀይለኞች እጅ በአንባገናች እጅ በመግባቱ ይመስለኛል ና ምድ መሰረታዊ ችግሩ የአፍሪካ መሪዎች ስልጣን አለመልቀቅ ለሀምሳ ዓመት ለአርባ ዓመት፣ ለሰላ አመት የአፍሪካ ሀገሮች ፖለቲካ አለ በሱዳን ለምሳሌ ፖለቲካ አለ ለማለት እንችላለን በዚምባብዌ አለ በኢትዮጵያ ግን ፖለቲካ ያኮ የልም ጦርነት ነው ያለው የተቃወመንን ሰው በመግደል ነው መፍታት የምንፈልገው እና ሰው መሪ የአንድ ሀገር መሪ ወይ ሲሞት ወይ በጠበንጃ ሲባረር ብቻ ነው እዚህ ሀገር ለውጥ የሚመጣው መሪ ስልጣን ላይ ያለ ስልጣን ለቋቅም ኢትዮጵያ በንጉሰ ነገስቱም ጊዜ እንደ ንጉሰ ነገስት የስልጣን ርክክብ ቀላል የሚሆንበት ሁኔታ የለም ከአባት ወደ ልጅ ይተላለፋል የታወቀ ነው ያም እንኳን ተፈጽመው አቅም በኢትዮጵያ ታሪክ እና በአፍሪካ ደረጃ ስንወስደው ድርጅቶ ስላልተቋቋሙ ነው ለምንድን ነው አንድ መሪ ስልጣን ይዞ የማይነቃነቀው መንግስትና ሀገረ መንግስት ስለማይለዩ ነው ስቴት ን ገቨርንመንት መለየት አለባቸው ስቴቱ በቦታው ይቆያል መንግስት ግን ይቀያየራል ይሄን እን ለማድረግ ሲቪል ሰርቪሱ ከመንግስት አካላት ከቀሩት መንግስት አካላት ለየት ብሎ ሲታነጽ ብቻ ነው ያ ጎልቶ ሲታዩ ብቻ ነው በአፍሪካ በአብዛኛው አፍሪካ ሀገራት ይሄ አልተከናወነም እና ይሄ አንድ ችግር ነው ለማለት እፈልጋለሁ መልካም ከጥቂት ሳምንታት በፊት እኔ ወደ አሜሪካ ከመሄዴ በፊት እዚህ ሀገር ላይ አሁን እንኳን ትንሽ ይመስለኛል ፋሽን ሆኖ የነበረው በጣም በሚያስፈራ ሁኔታ ሰዎች ማገት ከዛ ከፍተኛ ገንዘብ መጠየቅ በየጥጋጥጉ በየሰፈር ውስጥ ወጣቶች የተሳተፉበት ይመስለኛል ነገር እየውንና በጣም አስፈሪ ነገር ተሰምቶኝ ነበረ ከአምስት ከስድስት ሳምንት በፊት አሁን ለጊዜው ምንም እየሰማው አደለም በዜናዎች ላይ ገንዘብ ከፍተኛ ገንዘብ ነው የሚጠየቀው ምናልባት በየሰፈሩ ስራ ያጡ ጎረምሶች ሸኒ ነኝ ፋኖ ነኝ እያሉ ተሳትፎበት የሆኑ የሚል ጥርጣሬ ገብቶኛል ከሰራዊቱ ውጭ ወይም እንግዲህ ከወታደሮቹ ተጥቅ ትግል አለ እዚህ ሀገር ላይ ውጊ አለ እና መሸፈት አለ ምንድን ነው ችግሩ ሰማኒያዎቹ መጀመሪያ ላይ ስሰማ ምን ሰማ ነበር አንድ ካፕቴን እንደም መጽሐፍ ማውጥተውበታል ቃለ መጠቆቹንም ሰሞኑን ሳዳምጥ ነበር ሰማኒያዎቹ መጀመሪያ ላይ ወጣቶቹ አውሮፕላን መጥለፍ እንደ ፋሽን አርገውት ነበር አውሮፕላን ይጠልፋሉ ይዘው ይሄዳሉ በቃ አውስትራሊያ ድርሰኝ አሜሪካ ድርሰኝ በሚል አውሮፕላኖች ይጠለፉ ነበር ትልቅ አርጎ ሌሎች ሀገሮችን በመሳል አጥነቱም ሊሆን ይችላል አሁን ደግሞ በሚሊን የሚጠየቁ ቤተሰቦቻቸው የሚታገቱ ንጹሀን ፍዳቸውን የሚበሉበት ሁኔታ እንደ ወረርሽኝ ነው በሀገሩ ላይ ተንሰራፉ በተለይም ኦሮሚያ አማራ ክልልም አለ ሰምቻ አለው በቅርብ በተኩስ የተለቀቁ ቤተ እስራኤላዊ ተመልክቻለው ዜናውን በአማራ ክልል ምንድነው ችግሩ ይሄ ነገር መንግስትስ ልብ ብሎ እየሰራበት ነው ወይ ንጽሀን ፍዳቸውን በሚበሉበት በዚህ ሁኔታ የሚለውን እንየው ይሄ አጋጭ ታጋች ማገቱ ሁኔታ በትኩረት ቢታይ ጥሩ ነው ብዙ ነገሮችን ሊያመለክት ይችላል አንደኛ ነገር የመንግስት ድክመት መንግስት የህግ ማስከበር ክንዱ ላላ ሲል ሌላ መፍትሄ ይፈልጋል ሰው ይህ አንዱ ሊሆን ይችላል ከዛ የበለጠ ግን ተምሮ ከዩኒቨርሲቲ ወጥቶ ሁለት ሶስት አራት አመት ያለ ስራ የተቀመጠ ሰውዬ ጠበንጃ ከያዘ ጌታ ይሆናል እና እሱ ግብር መሰብሰብ ይጀምራል እንደ ግብር ልውሰደው ይህን ታጋች የሚከፍለው ገንዘብ በመንግስት ተሰብስቦ ከዛ በኋላ በስራ ላይ የዋለ የሚሰራጨውን ገንዘብ አሁን የሲቪሉ ህብረተሰብ ራሱ ግብር የሚያስከፍል እየሆነ ነው እንግዲህ ይሄ ውስብስብ ሁኔታን ይፈጥራል በቀላሉም የሚፈታ አይሆንም። ስራ ቢገኝ የስራ እድልም ቢስፋፋ አንዴ በቀላሉ መክበር የለመደ ወጣት ጥሮ ግሮ ከማግኘት ያ እና ስለዚህ ይህን መንግስት ብቻ ሳይሆን የህብረተሰቡም ክፍል አስቦበት የህብረተሰቡ እኮ ይሄ ሁኔታ አይሆንም አያዋጣም ብሎ አቋም ከወሰደ ወጣቱም ከህብረተሰቡ ነው የሚወጣው እና ዘርፎ ተመልሶ የሚኖረውም ህብረተሰቡ ውስጥ ነው ይሄ አይነት ሁኔታ እንዲወገዝ እንዲከለከል ማድረግ ከህግ በላይ ህብረተሰቡ ህብረተሰቡ አቋም ነው እና ፉክክር ውስጥ ከገባን አንተ አንድ ሚሊዮን አገኘ አስር አገኝ ያለው ብለን መወዳደር ከጀመርን የማያልቅ ነው የሚሆነው ይሄና በጣም አስጊ ሁኔታ ነው መልካም ሌላው የክልሎች ጤና ማጣት ነው እንደሚያውቁት ኦሮሚያ በከፊል ሲታመስ ነበር በታጣቂው ቡድን ነው ሌላ በአማራ ክልል እንዲሁ እየታመሰ ነው አሁን ግጭቶች ጦርነቶች የሚመስሉ ነገሮች አሉ እና በእርግጥ መንግስት እስካሁን ድረስ ምንም እየተናገር አልነበረም መከላከያ ምንም አይነት መግለጫ እየሰጣል አልነበረም አሁን ግን እየተናገሩ መግለጫዎችንም እየተመለከትኩ ነው እና ምን አክል ርቀት ተጉዘን ነው እዚህ ድረስ ይመጣ ነው አንደኛ ነገር ብዙ ወሬ ይናፈሳል በዚህ አካባቢ ኦሮሚያ ውስጥ መንግስትና የታጠቀ ተቃዋሚ ኃይል እየተጋጩ እንደሆኑ ወሬ ይወጣል በአማራ ክልልም እንደዚሁ የትኛው በመንግስት ኃይል ሊካሄዳል ወይስ በተቃዋሚ አይታወቅም ለምሳሌ ኦሮሚያን እንውሰድ ሸኔ የሚባል ቡድን ይታማል ይህን እገታውንም የሚያካሄድ እሱ ነው ብለው የሸኔ መሪዎች ግን ይህን ይክዱታል እንዳውም መንግስት የመንግስት ኃይል ነው ይህን የሚሰራው ይላሉ ይሄንን ለይተን እንዳናውቅ ኢንፎርሜሽኑ በትክክል እየደረሰን አይደለም እና ወይም በኦሮሚያ በኩል ስናይ ሸኔ ምክንያት የሆነ ሌላ ቡድን በሸኔ ስም ተደራጅቶ ሊዘርፍ ይችላል በአማራ ክልልም እንደዚሁ ሊሆን ይችላል እና ዞሮ ዞሮ መታየት ያለበት የመንግስት ሀይሎች በትክክል የተመደቡበት ስራ ላይ እየተሰማሩ ነው ወይስ ሌላ ስራ እያደረጉ ነው የሚለው መታየት ያለበት ቅድም እንዳነሱት የትጥቅ ትግሉን ኦሮሚያ ውስጥ ያለውን የታጠቂው ቡድኖች በጋሽ ታጋሽ ድራማ አልተሳተፍንም በንጽዋን ግድያም አልተሳተፍንም ሲሉ ተደምጧል መንግስት ሙሉ ለሙሉ ይህንን ለነሱ ይሰጣል እርሶ የትኛውን ያምናሉ እንደ ሽምቅ ተዋጊ እንደነበረ ሰው ወይም ደግሞ በእርግጥ የተለያየ ነው እናንተ የተጥቅትግል ዲሲፕሊን እና የዚህ ዘመን በጣም የተለያየ መሰለኝ በሁለቱም አካባቢዎች ላይ ሳይ ግን እርስ የትኛውን ሰምኖታል እኔ በደፈናው በሰላማዊ መንገድ ፖለቲካ ማካሄድ እስከተቻለ ድረስ ያ ይመረጣል ባይነኝ አሁን ያለ ሁኔታ በበቂ አስተማማኝ አይደለም ግን እኛ ትጥቅ ከጀመርንበት ጊዜ የተሻለ ሁኔታ አለ አጥጋቢ አይደለም ነገር ግን ይህንኑን ገብተን ከዚያ ውስጥ እየተፋጨን ማሻሻል ይሻላል እንጂ ወደ ትጥቅ ትግል መሄዱ ዋጋ የለውም ጥቅም አመጣም ባይነኝ ለምን እኔ የሚታየኝ ዲሞክራሲያዊ ስርዓትን መገንባት ነው በዚህ ሀገር ዲሞክራሲያዊ ስርአት ከተገነባ አስተማማኝ ሰላም ይኖራል አስተማማኝ ሰላም ዘላቂ ሰላም እንዲኖር ለማድረግ ዲሞክራሲያዊ ስርዓትን መገንባት አለብን ያንን ደግሞ በትጥቅ ትግል ሊመጣ አይችልም በየትኛውም ሀገር ትጥቅ ትግል አንድን አንባገነን ለመገርሰስ ይረዳል እንጂ በዲሞክራሲ መተካት ላይ ውጤት አምጥቶ አቅም እና ለዚህ እኔ ወጣቶችን መክራቸው ከትጥቅ ትግሉ ይልቅ በሰላማዊ መንገድ ታግለን ዲሞክራሲያዊ ስርዓትን በዚህ ሀገር ይሁን ማድረጉ ላይ ብናተኩር ይሻላል ባይነኝ